እስተ ዜና የሰላም ሚኒስቴር የተቋቋመበትን ተልኮ አንዳቸውንም አልፈጸመም በሚል ወቀሳ አቀረበበት የትምህርት ሚኒስቴር በአማራ ክልል የሚገኙ ዩኒቨርስቲዎች ላይ ጫና በማሳደር ተማሪዎችን እንዲቀበሉ ግፊት ማድረጉ ትክክል አይደለም ተባለም የውጭ እስራኤል በጋዛ ያለውን ከጦርነት ነፃ ቀጣና ወይም በፈርዞን ለመቆጣጠር ያቀረበችውን ጥያቄ ግብፅ ውድቅ ማድረጓ ተሰማ ውድ ተመልካቾች ሰላም ጤና ይስጥልን ከኢሳት ቴሌቪዥን የሰዓቱን ዜና ይዘን ቀርበናል ከዜናው ጋር ደረጃ ይልማ ነኝ ለምልክት ቋንቋው ደግሞ ዳዊት ጎሳኤ አብሮኛለ የሰላም ሚኒስቴር የተቋቋመበትን ተልኮ አንዳቸውንም አልፈጸመም በሚል ወቀሳ ቀርበበት ስለሆነም ለሚኒስቴሩ የሚበጀተው ገንዘብ ለሌላ ልማት ቢውል ይሻላል የሚል ሀሳብ በምክር ቤት አባል ተነስቷል የሰላም ሚኒስቴር በበኩሉ የተነሳው ሀሳብ እስካሁን ሲሰጠኝ ከነበረው ግብረ መልስ ጋር የሚቀረን ነው ብሏል አንዱ አለም ተስፋዬ ዝርዝራለው ስድስተኛው የህዝብ ተወካዮች ምክር ቤት ሦስተኛ ዓመት የሥራ ዘመን 11ኛ መደበኛ ጉባኤ ዛሬ ጥር 2 ቀን 2016 ዓ ም ተካሂዷል በጉባኤው የሰላም ሚኒስትር አቶ ብና አልፋንዱ አለም ከምክር ቤት አባላት ለቀረቡላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል ለሚኒስትሩ የተነሱላቸው ጥያቄዎች በአብዛኛው በሀገሪቱ ውስጥ ካለው የሰላም መደፍረስ ጋር የተያያዙ ናቸው ዜጎች በሰላም ወጥተው መግባት አልቻሉም ትጥቃንግበው ግበው በሚንቀሳቀሱ አካላት ጥቃት ይደርስባቸዋል ይዘረፋሉ ይታገታሉ ከዚህ አለፍ ሲልም ህይወታቸውን ይነጠቃሉ የሚሉት ጥቂቶቹ ናቸው ዜጎች ከታጣቂዎች ባለፈም በመንግስት የጸጥታ አካላት የሚፈጸም የከባድ መሳሪያ ጥቃት ሰለባ እየሆኑ ነው ያሉት የምክር ቤት አባላት ሰላምን በዘላቂነት ለማስፈን የተቋቋመው የሰላም ሚኒስቴር ይህ እንዳይሆን የሚጠበቅበትን አልሰራም ሲሉ ወቅሰዋል ከመቼውም በላይ ያላሰለሰ የህዝብ ውይይት በማድረግ ችግሩን በመቀነስ ህዝባችን የላፈቀውን እንከን የለኝ ሰላም ያረጋግጣል የሚል ትልቅ እምነት ይታለበትም እንዳለመታደር ሁኖ ችግሮች እየተባባሱ መተው ወደ ጦርነት እያመሩ ህዝባችንን የበለጠ የጨለማ ተስፋ ላይ እንዲወድ ይቅ አድርጎታል በሁሉም የአማራ ክልል አካባቢዎች ከባድ መሳሪያ ና የድሮን ጥቃት ተፈጽሟል ይህ ብቻ አደለም ኦሮሚያ ላይም የምናውቀው ነገር ነው ወለግ አካባቢ የፕሮቴስታንት ቤተክርስቲያን ላይ ሳይቀር የከባድ መሳሪያ ተጠቅመው የሞቱት እናቃለን ትግራይ ክልል ቀደም ብሎ ተፈጥሯል በአሁኑ ሰዓት አልሞስ በሁሉም የኢትዮጵያ ክፍል በሚባል ሁኔታ እንደዚህ አይነት ጥቃቶች እየተበራከቱ ነው የሚገኙት የሰላም ሚኒስትሩ አቶ ብናልፋንዱ አለም በምላሻቸው የጦርነት ነጋሪት እየጎሰሙ ሰላምን ማምጣት እንደማይቻል በመግለጽ እያጨድን ያለነው የዘራነውን ነው ሲሉ ወቀሳውን ተከላክለዋል ሰው ስለ ጦርነት ያወጀ ስለ ጦርነት እየሰበከ ጦርነትን ያወጀ ሰላም አምጡ ቢል አይሆንም እንደዛ እንደዛ አይሆን በጣም በሚገርም ሁኔታ ጦርነትን የሚያውጁ ሰዎች መልሰው ራሳቸው ሰላሜት አለ ይሏል እንደዚህ አይነት አካሄድ አይሆን ሰላም ይምጣቃል ሁላችንን አስተዋጽኦ ማድረግ ያለብን ከሌላ ቦታ ፈልገን የምናገኘው አይደለም ሰላም በሁላችንም አስተዋጽኦ የሚመጣ ነገር ነው ሰላም እኔ የበቁሌን አስተዋጽኦ ሌላው የበቁሌን አስተዋጽኦ ካደረገ ያለ ጥርጥር የዚህ ሀገር ሰላም መረጋገጡ አይቀር ይሁንና ሚኒስትሩ ይህም ቢሉም የሰላም ሚኒስቴር የተቋቋመበት ዓላማ ግጭቶች ሳይፈጠሩ ለመከላከል የዜጋውን ሰላም ማስጠበቅና ብሔራዊ መግባባትንና አገራዊ አንድነትን መፍጠር መሆኑን የጠቀሱ አንድ የምክር ቤት አባል ሚኒስቴሩ ከተሰጠው ተልኮ አንዳቸውንም አልፈጸመም ሲሉ ሞግተዋል ሰላም ሚኒስቴር የሚያደርጋቸው ያለውን አስተዋጽኦ ስናይ በጣም የሚያሳዝን ሁኔታ ነው ያለው ርዩን አልተወጣም ተልእኮን አልተወጣም ስልጣንና ተግባሩን አንዳቸውንም በአግባቡ አልፈጸመም ስለዚህ ለዚህ ተቋም የሚውለው ሪሶርስ ሀብት ወደ ሌሎች ተቋማት መዋል አለበት ሌሎች ዲሞክራሲያዊ የልማት ተቋማት የዲሞክራሲያዊ ተቋማት ላይ መዋል አለበት የሚኒስቴሩ አስፈላጊነት አይታየንም የሚሉ ኃይሎች የተበራበቅከቱበት ሁኔታ ነው ያለው ሚኒስትሩ አቶ ብናልፋንዶ አለም ግን ምክር ቤቱ እስካሁን ድረስ ስራችንን እየገመገመ ሲሰጠን የነበረው ግብረ መልስና የምክር ቤት አባሉ ያነሱት ሀሳብ እርስ በርሱ የሚጣረስ ነው ሲሉ ተከራክረዋል እንግዲህ ተልቆቹን እነዚህን አልፈጸምም እንደዚህ ምናምን ተብሎ የቀርቡ አሉ አንዱ ተልቆቹን አልፈጸምም ምናምን የተባለው እናንተ የሰጣችሁን ግብረ መልስና አሁን ጥያቄው አንድ እናንተ ከዚህ በፊት እኛ በየሩብ ባመቱ ሪፖርት እናቀርባለን ምክርቤት ለቋሚ ኮሚቴ በየሩ ባመቱ ሪፖርት እናቀርባለን እንገመገማለን ጥሩ የሰራ ናቸው እነዚህን አጠናክራቸው ቀጥሉ እንባላለን ያጎደል ናቸውን ነገሮች ደግሞ እነዚህ እነዚህም አሟልታቸው አጠናክራቸው ሄዱ እንባላለን ያን አጣጫ ይዘን እየሰራን እየቀጠልን ያለ አሁን ጠያቂ የተከበሩ የምክር ቤት አባል ያሉትን አለ የሚሉት እነዛ ሪፖርቶች የሰጣቸው ግበመልሶች እንደዛ አለ የሚሉት የሰላም ሚኒስቴር የተሰጠውን ተልእኮ እየፈጸመ ስላልሆነ ህልውናው ማክተም አለበት ተብሎ ለተነሳው ሀሳብም እሱን የማድረግ ስልጣን የምክር ቤቱ ስለሆነ ምክር ቤቱ ያመነበትን ያድርግ ሲሉ አቶ ብናልፋንዶለም ምላሽ ሰጥተዋል ሰላም ሚኒስትር ከተቋቋመ በኋላ ነው ግጭቶች የበዙት ምናምን ምናምን የሚባሉ ነገሮች ወይ ታሪካችንንም ወደኋላ ሄደን ማየት ነው አሁን የምናወራው የብዙ ዓመታት የግጭትና የጦርነትን ታሪክ ነው የምናወራ ሰላም ሚኒስትር የአምስት ዓመት የምናምን እድሜ ያለው ተቋም ስለዚህ እንት እናሳንሰው ችግሩ እናሳንሰው አለ ደግሞ ተቋም ያስፈልጋል የሰላም ሚኒስትር የሚባል ተቋም መቋቋም አለበት ብሎ ምክር ቤቱ በአዋጅ ቁጥር 1263 ያጸደቀው ራሱ ይሄ የተከበረ ምክር ቤት ያቋቋም ተልኮርም የሰጠው አንድ ለሶስት ብሎ የሰጠው ይሄ ምክር ቤት ስለዚህ ምክር ቤቱ ተሳስቶ ከሆነ ራሱ ነው ማየት ያለበት እንጂ ጥያቄ ወደኛ ደግሞ መንታ ያቋቋም ነው ተቋም ብንሰርተዋል ምናትር ብሎ መገምገብ እንደተጠበቀው ተቋሙ ያስፈልግ ነበር አያስፈልግም አሁን ያስፈልጋል አያስፈልግም ምክር ቤቱ ተዋይቶ ስልጣ ምክር ቤቱ ስለሆነ እናንተ በምት ውሳኔ ነው የሚመራው እና በኢትዮጵያ ዘላቂ ሰላምና ብሔራዊ መግባባት ይረጋገጥ ዘንድ የሰላም ሚኒስቴር የአስር ዓመት ፍኖተ ካርታ አዘጋጅቶ ለመተግበር ዝግጅት ላይ መሆኑንም ሚኒስትሩ ገልጸዋል አሁን ካለንበት ወቅታዊ ችግር ልንወጣ የምንችለው እርስ በርሳችን ስንከባበር ብቻ ነው ሲሉ የበጎ አድራጎት ሰዎች ተናገሩ ሰው በሰውነቱ ብቻ መከበር አለበት ያሉት የዲቦራ ፋውንዴሽን መስራችና ስራ አስኪያጅ አቶ አባ ገመዳ ስንከባበር ከመጠፋፋት ስንከባበር ከመገዳደል እንወጣለን ሲሉም አስምረውበታል ይህ የተገለጸው ሰላም ለኢትዮጵያ በጓድራጎት ማህበር ባዘጋጀው የእውቅና መርሃ ግብር ላይ ነው ማሪ የፈንታው ተጨማሪ አለው ሰላም ጤና ለኢትዮጵያውያን በጓድራጎት ማህበር ባዘጋጀው የምስጋና መድረክ መርሃ ግብር ከተነሱ በርካታ ጉዳዮች መካከል አንደኛው የመደጋገፍ የመረዳዳትና የመከባበር ፋይዳ በተመለከተ ነው በተለይ አሁን ኢትዮጵያ ካለችበት ወቅታዊ የሰላምና የጸጥታ ችግር አንጻር ዜጎች እርስ በራሳቸው መከባበርና መደጋገፍ ከቻሉ ችግሮችን ማለፍ እንደሚቻል ነው የተገለጸው የዲቦራ ፋውንዴሽን መስራችና የቀድሞ የመንግስት ከፍተኛ ባለስልጣን የነበሩት አቶ አባዱላ ግመዳ ጨምሮ ተሳታፊዎችም ሀሳቡን ተጋርተውታል ስንከባበር እንከባበራለን ስንከባበር ከመገዳደል እንወጣለን ስንከባበር አንዱ ሌላውን ከማዋረድ ይወጣል ስንከባበር አሁን የሚያጋጥሙን ተግዳሮቶች በሙሉ ወደ ጎን እየቀሩ ይሄዳሉ ሰው ስብናውን ማክበር አለበት ሲያገብር ይከበራል አለኝታነትን በመግለጽ እንኳን የሚገኝ በረከት በጣም ትልቅ ቦታ አለው በፈጣሪ ዘንድ እንግዲህ ከዚህ በላይ ደግሞ አሁን ባልከው መንገድ ደግሞ ወይም ቅድም ክብር አባዱላም ይሄ መከባበር የምትዛዘን ተግባር በትልቅ መንገድ መታየት ያለበት ነው እናና ዚች ጋር ለዚህ አይነት ህፃን ወይም ለዚህ አይነት በሽተኛ የሚሆን ነገር እናውጣ የሚል ባህላችን አስቸጋሪ ነው በጋበዘ ልክ ረዳ ይመስለዋል እንጂ በዛ ካለችው ትንሽ ሰጥቶ መረዳዳትና ህይወት ማዳን ላይ ትኩረት የሚያደርግ ብዙ የለም እኔ ሳዝን አንተ ቆመ ምስክ ከሆነ ቀንህን ነው የምጠብቀው ማለት ነው ልስቅብህ ስለዚህ መከባበርን በንግግር ሳይሆን በተግባር ስታረገው ይበልጥ ውጤታማ እንሆናለን ብዬ አስባለሁ በኢትዮጵያ የሚታየው ግጭትና መፈናቀል አንዱ ምክንያት አለመከባበር ነው የሚሉት የመድረኩ ሰታፊዎች የችግሩን ምንጭ ፈልፍሎ በማወቅ መፍትሄ ከሁላችንም ይጠበቃል ብለዋል አለመከባበራችን ዋጋ ያስከፈለን ብዙ ነገሮች አልፈን ስለሄድን ነው እና ያንን ነገር ለመመለስ የምትችልበት ጊዜ አሁን ኦረዲ የሞላ ነገር ላይ ነው እያወራን ያለ ነው አለመከባበር ከተከሰተ በኋላ ነው እያወራን ያለ ነው ና እንደኔ እንደኔ ልጆች ላይ መስራት አለብን ቅን ሆነ መልካም ሆነ ከመሰረቱ ስሰራ ያ ነገር ይስተካከላል ችግሩ ምንድን ነው የሚገባን ካለፍን በኋላ ነው አሁን እውነታውን ሸሽታ አይደለም መከባበርን መፈለግ ያለብን እውነታ ውስጥ ዳር ቆሞ ከማውራት ይልቅ የሆነ በቃ አንድ ቤት ማዶ ሲቃጠል አንድ ብለህ ዳር ብትቆም ይመጣል ሰዓት ነው ችግሩ ምንድነው ነው ያንተን ቁስል እኔ እንዴት ልረዳልህ ነው ያንተን ቁስል ከተረዳው ሀዘን ሀዘን ይሆናል ችግሩ አሁን የአንዱ ሀዘን ለሌላው ሳቅ ማመንጫ የሆነበት የተጫነበት ነገር አለ ከዛ ዳታው ላይ አንድነት ፍቅር ሰላም የሚለው ነገር እንዲሸረሸር የተደረገበት ነገር አለ አለመከባበራችን ዋጋ እያስከፈለ ነው ኦፍኮርስ በመናናቅ ኒበልጥ መባባላችን ብዙ ዋጋ እያስከፈለን ያለው አንዱ ሂደት ነው ከዛ አልፎ እንግዲህ አሁን ሀገራችን ላለችበት ነባራዊ ሁኔታ እንኳን ያለ መከባበራችን ያለ ችግር የብዙ ነገሮች መፈጠር መነሻ ነው እንግዲህ አንዳንድ ጊዜ በመከባበር ውስጥ ቢሆን ተደማምጠን እንነጋገራለን ችግሮች ካሉ እንትፈታለ አለዛ ማን ነው ማን ስለሆነ ነው ማን ስለሆነች ነው እየተባባልን በመናናቅ ውስጥ ካልን በመከባበር ውስጥ ውስጥ ከሌለ በጣም ቀላል ነገር ነው ሊፈጠር የሚችለው ነገር በሌላ መልኩ እንደ መፍትሄ የተቀመጠው ሀሳብ ሁሉም ዜጋ እርስ በርሶ ተከባብሮ መደጋገፍና መተጋገዝ ከቻለ ከችግሩ በአጭር ጊዜ መውጣት እንደሚቻልም ተመላክቷል እንግዲህ ያው ሀገራችን እንደሚታወቀው ከጸጉራችን ቁጥር እኩል ችግር አለብን ሁላችንም በድህነት ያደግንን ድህነት ግን የቆዳ በሽታ አይደለም መንገዶች ከተስተካከሉ ሁሉም ሰው የተማረበት ነገር ላይ ፎከስ አድርጎ መስራት ከተሻለ የተሻለ ለውጥ ማምጣት ይቻላል በአንዴ ለውጡ ይመጣል ብላ አታስብም ድሮም ችግር ላይ ነበረን ኢቭን እንደ ሀገርም የተበደር ነው በቢሊየን የሚቆጠር ከችግራችን የተነሳ ነው ግን እነኛን ማቅለል የሚቻልበት መንገዶች ግን አሉ ያ መተባበር መደጋገፍ እኔ በእውቀት አንተ በሙያ ስንተጋገዝ የተሻለ ሀገር እናመጣለን ብዬ አስባለሁ። ስለዚህ አሁን የደረስንባቸው ነገሮች የበለጠ ስንከባበር ስንተሳሰብ ተግባራዊ እናደርጋለን ብዬ አምናለሁ በጎ የሰሩ ሰዎችን ማበረታታት በሚል በተዘጋጀው የውቅና መድረክ ታዋቂ ግለሰቦች ና አርቲስቶች የተገኙ ሲሆን የኩላሊት ህመም ተጠቂ በነበረው በዩብ ተወልደ መድን የተጻፈ መጽሐፍን በዕለቱ ተመርቋል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በኢትዮጵያና በሶማሌላንድ መካከል የተፈረመውን መግባቢያ ሰነድ ስምምነት እንደሚደግፍ አስታወቀም የፖለቲካ ፓርቲዎች ጋራ ምክር ቤቱ በሁለቱ ሀገራት መካከል የተፈረመውን የስምምነት ማዕቀፍ ዝርዝር ይዘቱንና ከስምምነቱ ጋር ተያይዞ ባሉት እድሎችና ስጋቶች ላይ በዝርዝር ከተወያየ በኋላ ስምምነቱን ያለ ልዩነት የምንደግፍ መሆናችንን አረጋግጠናል ብሏል ምክር ቤቱ በመግለጫው ከተግባራዊነቱ አንጻር የሚኖሩትን ውስጣዊና ውጫዊ ስጋቶችን እና እድሎችን በዝርዝር መክረን ለስምነቱ ውጤታማነት በጋራ መቆም ሚናችንን ለመወጣት ያለንን ቁርጠኝነት ዳግም እናረጋግጣለን ሲል አክሏል በተጨማሪ አካታች ሀገራዊ ምክክርን በተመለከተ ስራው የደረሰበትን ደረጃ ያጋጠሙ ተግዳሮቶችንና በመፍትሄ አቅጣጫዎች ላይ የፖለቲካ ፓርቲዎች ሚናን አስመልክቶ ከሀገራዊ ምክክር ኮሚሽኑ በቀረበው ሪፖርትና ማብራሪያ ላይ ውይይት ከተደረገ በኋላ ለምክክሩ ውጤታማነት እንቅፋት የሆኑ ጉዳዮችን በመፍታትና አስፈላጊውን ድጋፍ ሁሉ አጠናክረን ለመቀጠል ተስማምተናል ብለው ባወጡት መግለጫ ለምክክሩ ውጤታማነት እንቅፋት የሆኑ ጉዳዮችን በመፍታትና አስፈላጊውን ድጋፍ ሁሉ አጠናክረን ለመቀጠል ተስማምተናል ብለዋል ባወጡት መግለጫ በሂደቱ ሁሉም የአገሪቱ የፖለቲካ ፓርቲዎች እንዲሳተፉም ጥሪ አቅርበዋል ለምክክር ኮሚሽኑ ተልእኮ ስኬት እንቅፋት እየሆነ ያለውን የሰላምና የጸጥታ ችግር በመቅረፍ መንግስት የፖለቲካ ፓርቲዎችና መላው ህዝብ እንዲረባረብም ጥሪ አቅርበዋል ይህ በእንዲህ እንዳለ ኢትዮጵያ እና ሶማሌላንድ የተፈራረሙት ስምምነት ለቀጠናዊ ሰላምና ትስር እንዲሁም ልማት ጉልህ ፋይዳ እንዳለው ተገለጸ ይህ የተባለው በባህር ብር ዘርፍ ብዙ ጠቀሜታዎች ላይ ያተኮረ የፓናል ውይይት በጅማ ዩኒቨርሲቲ ሲካሄድ ነው በጥናቱ ኢትዮጵያ የባህር ብር ለማግኘት ከሶማሌላንድ ጋር የተፈራረመችው ስምምነት ዘርፈ ብዙ ጠቀሜታ እንዳለው ተመላክቷል የውጭ ሀገራት ኢንቨስትመንት ፍላጎት እንዲጨምር ከብሔራዊ ደህንነት አንጻርም ጉል ፋይዳ ያለው መሆኑ በጥናቱ ተጠቅሷል ኢትዮጵያ በሰጥቶ መቀበል መርህ አብሮ የመልማት ጥያቄ ማቅረቧ ፍትሐዊና የማንንም ጥቅም የሚጋፋ አለመሆኑም ተጠቁሟል በጥናቱ ላይ የተለያዩ የከፍተኛ ትምህርት ተቋማት ምሁራን መሳተፋቸው ተገልጿል ኢትዮጵያውያን በወቅታዊ አገሪቱ ሁኔታ ባለመረበሽ በወደብ ጉዳይ ታሪኮችን በማንበብ የሚመጡ ለውጦችን መገንዘብ እንደሚኖርበት ተመላከተ ደራሲና ተመራማሪ ዶክተር አለማየው አረዳ ለይሳት እንደተናገሩት መንግስት ወጣቱን ማዕከል ያደረገ የሰከነ ውይይት ሊያደርግ እንደሚገባም ተጠቁሟል ትርሲት ሀብቴ ተጨማሪ አላት በቅርቡ ኢትዮጵያ ከሱማሌላንድ ጋር ያደረገችው የመግባቢያ ሰነድ በቀጠናው የተለያዩ ሀሳቦችን እያስተናገደ ይገኛል ይህንንም ተከትሎ የኢትዮጵያ የወደብ የማግኘት ጉዳይ ህብረተሰቡ በደንብ ሊረዳ ይገባል ለዚህም መላ ኢትዮጵያን በወቅታዊ ሀገራዊ ሁኔታ ሳይረበሽ የሚመጣውን ፋይዳ ማጤን እንደሚገባው ደራሲና ተመራማሪ ዶክተር አለማየሁ አረዳ ይናገራሉ በጥንቃቄ በደም ተረድተነው ልንጓዝበት ምንተገብረውም ከሆነ ልንተገብረው የሚገባ ጉዳይ ነው እንደ ቀላል ነገር ነው ግን ህዝቡ እንዲመለከተው የተደረገው ህዝቡ በተቻለ መጠን ኢትዮጵያን በዛሬ ቁም ሳጥን ውስጥ አስገብቶ እንዳያያት ነው ምለምነው ኢትዮጵያ እንደ ሀገር ከጥንት ጀምሮ የመጣችበትን ሁኔታ ከጥንት ጀምሮ ስለ እውነት ነው ብለ ቀይ ባህር ላይ ነው ቀይ ባህርን ለማዳን ስትል ነው ብዙ መስዋዕትነት የከፈለችው ዞር ብሎ ስለ እውነት ነው ምልህ የነ ካሌብን አምደጽዮንን የነ ምን ይሰሩ እንደነበረ ምን ሲደረግ እንደነበረ ቢያነብ ታሪኩን ደስ ይለኛል በትንሽ ጠባብ ቁምሳጥን ውስጥ አያስቀምጧት አገራቸውን ኢትዮጵያውያን ኢትዮጵያ ታድጋለች ቁጥራችን እየጨመረ ነው ይሄ እየጨመረ የሚሄድ ቁጥር ኢኮኖሚያችን እያደገ ካልሄደ ቴክኖሎጂን ኢፌክቲቭ መጠቀም ካልቻልን እንደ ህዝብ ራሱ ሰርቫይቭ ማድረጋችን አጠራጣሪ ነው ይህንን ማየት አለበት ዶክተር አለማየሁ አረዳ አክለው እንደተናገሩት ሶማሌላንድ ከኢትዮጵያ ልታገኝ የምትችለው ጥቅምና አውቅና ፋይዳ ያለው በመሆኑም መላው ህዝብ መደገፍ ይጠበቅበታል ብለዋል ሶማሌላንድ ግን ለመልማት የምትፈልግ በራሷ ዳያስፖራ ነው ብዙ ልማት የሚሰራው ከውጭ እንኳን ብዙ እርዳታ አታገኝም ከኢትዮጵያ ብዙ እርዳታ ልታገኝ የምትችል ጠቀሜታ ያላት ሁለተኛ ነገር ደግሞ በአንድ ግዙፍ ጎረቤት አገር እውቅና የምታገኝ በመሆኑ ስትራቴጂክ ጥቅም አላት ይሄ የተወሰደው እርምጃ የተፈረመው ሚሞራንደም ኦፍ አንደርስታንዲንግ ወይም ጉባባዊ ሰነድ ትክክለኛ ሰነድ መሆኑን የኢትዮጵያ ህዝብ መቀበል አለበት ብዬ እንደ ከጫጫታው ከግርግሩ ረጋ ብሎ ቢያስብ አንደኛ ነገር ይሄ የታሰበው ሚሞራንድ አንደርስታንዲንግ ወይም የመግባቢያ ሰነድ ወደ እውነተኛ ያፈጻጸም ሰነድ እንኳን ለመሸጋገር ጊዜ ይፈጃል። ከዛ በተረፈ ግን የወደብን ጉዳይ ግን በሙሉ ልቡ መደገፍ አለበት በስተመጨረሻም መንግስት በተለያዩ ማህበራዊ ድረገጽ የሚዘዋወሩ ሀሰተኛ መረጃዎች ሳይረበሽ ወጣቱን ያማከለ ውይይት ማድረግ እንዳለበት ደራሴና ተመራማሪው አመላክተዋል ግን ደግሞ መንግስት አንዳንድ ጊዜ ስትራቴጂክ የሆኑ እሾዎችን አንስቶ ለማድረግ በሚያደርገው ፊትፊቱ ፊቱ እየሄደ በሶሻል ሚዲያው በሌሎች አደናባሪ አጨናባሪ የፐብሊክ ሰርቪሱ አካላት ፊትፊት እየሄደ አይውደቅ አታድርግ እኔ እዚህ ካላገኘዋት አትራመድም አይበል ካቴና አይሆን ይመልከተው የት ነው የምትሄደው እያለ ይጠየቅ ለዚህ ደግሞ የኖሎጅ ኢንስቲቱሽን አሉን ምን አለበት ወጣቱን ያማከለ ውይይት እያካሄዱ ኢትዮጵያ ምን ከ20 ዓመት በኋላ ከሰላሳ 30 ዓመት በኋላ ምን ልትሆን ትችላለች የሚለውን ነገር እያወያዩ መዘጋጀት አለብን ለሀገራችን ጠቃሚ እንድንሆን ሌላውን ከመንግስት የምጠብቀው ነገር አምኖበት ትክክል ነው ብሎ የወሰደው የወሰደው እርምጃ ያሰበውን ሀሳብ ግን በጫጫታ የተወሰኑ ጫጫቻዎች ስለተነሱ ቀስ በቀስ ያችን ወደ መተው መሄድ የለበትም መጀመሪያውኑ አስቦ መስራት አስቦ ከሰሩ በኋላ ግን ቁጭ ብሎ ማስረዳት ነው ኢትዮጵያ ከሶማሌ ያደረገችው የመግባቢያ ሰነድ በተለያዩ ሀገራት ድጋፍና ተቃውሞ እየገጠመው እንደሚገኝ ይታወቃል የትምህርት ሚኒስቴር በአማራ ክልል የሚገኙ ዩኒቨርሲቲዎች ላይ ጫና በማሳደር ተማሪዎችን እንዲቀበሉ ግፊት ማድረጉ ትክክል አይደለም ተባለም ተማሪዎች ወደ ትምህርት ቤት የመግቢያ ጊዜ ዘግይቷል በማለት የክልሉ ሰላም ባልተረጋገጠበት ሁኔታ የአመቱ በጀት ይታጠፋል በማለት ጥሪ እንዲደረግ ምክንያት ሆናል ሲሉ ለኢሳት የተናገሩት የተማሪዎች ተወካይ ፕሬዝዳንት ናቸው በክልሉ አንጻራዊ ሰላም ሰፍኗል ይባል እንጂ አንድ አንድ ዩኒቨርሲቲዎች ለሚቀበሏቸው ተማሪዎች ሀላፊነት እንደማይወስዱ በይፋ ገልጸዋል

በትምህርት ሚኒስቴር መመሪያ መሰረት በአማራ ክልል የሚገኙ ወደ ሰባት የሚጠጉ ዩኒቨርሲቲዎች ለተማሪዎች ይፋዊ ጥሪ አድርገዋል ይሳት የዩኒቨርሲቲዎችና የተማሪዎችን ዝግጁነት ለማወቅ ባደረገው ጥረት የትምህርት ሚኒስቴር ጫና በማድረግ ዩኒቨርሲቲዎቹ ለተማሪዎች ጥሪ እንዲያደርጉ አድርጓቸዋል ያሉን የደባርቅ ዩኒቨርሲቲ ተማሪዎች ተወካይ ፕሬዝዳንት ናቸው ይህንንም በተመለከተ የባህር ዳር ዩኒቨርሲቲ በቅርቡ ጥራ ከተባልኩኝ የጠራለው ግን የተማሪዎችን ሀላፊነት አልወስድም በማለት መግለጹ ይታወሳል ከትምህርት ሚኒስተር ማንዛን ጫናዎች አሉ እንትን እንድንል ትምህርት እንዲጀመር ምናምን ከትምህርት ሚኒስትር ጫናዎች አሉ እንጂ ሙሉ ለሙሉ አሁን ሰላም ነው ሙሉ ለሙሉ እንትን ነው ተብሎ አይደለም የተበደመው ጊዜ በኋላ እንደምመለስባቸው ተማሪ ዳታው ማለት ኦኬ እንትን ብሏቸው ነው እና ተጽዕኖ አለ በተጽዕኖ ስር ሆኖ ነው እንጂ ሙሉ ለሙሉ ሰላም ሆኖ አይደለም አሁን ተማሪ እየተጋራ

ከዛ ማስተማሪዎቻችን ስለ ሁኔታ ምናምን አስረዱን ሄዶቻችን ምናምን ዝግጅት እንግዲህ ያው ቆንጆ ነው ማለት በስጋት ውስጥ ቢሆን ይኖራል አሁን እንዲ በስም ትትግል ነው ቤተሰብ ጋር ያለው ነገር በጣም ነው በየሶሻል ሚዲያ ማስጠንቀቂያ ነገር ሲያዩ ያ የቤተሰብ ነገር በጣም ንትንላል ግን ያው ምንም ማድረግ አንችልም ለፍትር ለፍትን እዚህ ትላይ ወደኋላ ኋላ ስለማንችል ብቻ እንሄዳለን እንጂ ቤተሰብ በጣም ማለት እንድንሄድ አይፈልግም በጣም ተማሪዎቹ ለትምህርት ዝግጁነት ያላቸው ስለንቦና እንደገዚህ ቀደሙ እንዳልሆነም ነግረውናል የደባርቅ ዩኒቨርሲቲ የተማሪዎች ተወካይ ፕሬዝዳንት በሀያ ሰባት ተከስቶ የነበረውን የጸጥታ መደፍረስ ገልጸው በዩኒቨርሲቲው አካባቢ የጸጥታ ሁኔታ የሚቆጣጠሩ አካላትና የምግብ አቅርቦት እጥረቶች በመንገድ መዘጋጋት ምክንያት ስላለ ተማሪዎችን መቀበል አሳሳቢ ሊሆን እንደሚችል ገልጸዋል የፀጥታ ሁኔታ መጠናከር እና ትንሽ በቂቢ ዙሪያ ደግሞ ጥበቆች ምናምን ያስፈልጋሉ ብዙ ካለ ሁኔታ አንጻር እና ትንሽ የእሱ ያው ምናልባት ተማሪ ከገ በኋላ ምናልባት ሊመጡ ይችላሉ ብለን እናስባለን ግን እስካሁን ድረስ የፀጥታ ሁኔታ ምናምን የሚቆጣጠሩ የሚጠቁ ምናምን አካላት እጥረት አለ በእሱ ዙሪያ እንደ ልብ ግባት የማግኘት ምናምን እጥረት አለ በጣም ማለት ነው የደብረ ታቦር ከተማ ከንቲባ አቶ ደሴ መኮንን ጥር ሁለት ከጠዋት ጀምሮ ተማሪዎች በሰላም ወደ ግቢያቸው እየገቡ እንደሚገኙም ገልጸዋል ከጠዋት ጀምሮ ተማሪዎች ወደ ዩኒቨርሲቲ ወደ ግቢው እየገቡ ነው ይህ ከተማ የጠጣ ሁኔታ ሰላም ነው አሁን ምንም ችግር የለም ከትምህርት ቤቱ በራሱ የመማር ማስተማር ስራውን ለማስጀመር የራሱን ዝግጅት አድርጓል ተማሪዎችን በሰላም ወደ ትምህርት ቤ ወደ ግቢያቸው እየገቡ ነው ከተማው ሰላም ነው የራሱን ዝግጅትም አድርጓል እንትን የሚል ነገር የሚያሰጋ ነገር የለም ተማሪዎችም በዚህ በጠባብ ጊዜ ውስጥ ተማሪው እውቀት ይዞ እንዲወጣ ነው ወይስ የትምህርት አመቱን አጠናቋል የሚለውን ለማስፈጸም ነው የትምህርት ሚኒስተር ሰላም ባልተረጋገጠበት ሁኔታ ተማሪዎች ወደ ትምህርት ቤት እንዲገቡ እያደረገ የሚገኘው ሲሉ ቅሬታቸውን አሰምተዋል ይህንንም በተመለከተ ለትምህርት ሚኒስቴር ኮሚኒኬሽን ክፍል ተደጋጋሚ የስልቅ ጥሪ ብናደርግም ስልኩ ባለመነሳቱ ምክንያት ምላሽ ማካተት አልተቻለንም በኢትዮጵያ የብዛ ህይወት ሀብት በከፍተኛ ሁኔታ ጉዳት እየደረሰበት መሆኑን የኢትዮጵያ ብዛ ህይወት ኢንስቲትዩት አስታወቀም ኢንስቲትዩቱ ይህን የገለጸው ለአምስት ዓመታት ባደረገው ብሔራዊ ስርዓተ ምህዳር ዳሰሳ ያገኘውን የጥናት ውጤት ይፋ ባደረገበት የ2016 በጀት ዓመት የብሔራዊ ብዛ ህይወት መድረግ የመጀመሪያ ስብሰባው ላይ ነው የሪፖርቱ አጠቃላይ ይዘትን ያቀረቡት የኢትዮጵያ ብዛ ህይወት ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር ፈለቀ ወልደየስ ጥናቱ ተራራማ አካባቢዎች የደንና የዛፍ ምድር የውሃ አካላትና እርጥበታዘል አካባቢዎች የግጦሽ መሬትና የግብርና ስርዓተ ምድሮች የተዳሰሱበት እንደሆነ አምላክተዋል የኢንስቲትዩቱ ዋና ዳይሬክተር ዶክተር መለሰ ማርዬ በበኩላቸው ዓለም አቀፋዊ ጥናቱ የሀገሪቱ ስነ ምህዳር እጅግ መመናመኑን አመላክቶናል ብለዋል ምክትል ዳይሬክተሩ በዚህ ወቅት እንዳሉት በሀገሪቱ ብዛ ህይወትን መጠበቅ የሚያስችል ስትራቴጂ ጉድረት መኖሩን ጥናቱ አረጋግጧል በዚሁ ረገድ ቀጥተኛና ቀጥተኛ ባልሆኑ ምክንያቶች ሳቢያ በሀገሪቱ የብዛ ህይወት በከፍተኛ ሁኔታ ጉዳት እያስተናገደ ነው ሲሉ ገልጸዋል ለዚህ እንደ ከቀረቡት መካከል እየጨመረ የመጣው የህዝብ ቁጥር በተለይ ለእርሻ ይውሉ የነበሩ መሬቶችን ጭምር እንዲቀንሱ እያደረገ መምጣት ከህዝቡ ጋር ተያይዞ የተለያዩ የብዛ ህይወትን የያዙ ስፍራዎች መመናመን እንደ ምክንያት ቀርበዋል ብሔራዊ የስነ ምህዳር ጥናት ካደረጉ ጥቂት ሀገራት መካከልም ኢትዮጵያ አንዷ መሆኗም በመድረኩ ላይ ተነስቷል ዘገባውን ከብሾፍቱ ከተማ ያደረሰን ባልደረባችን ሃይማኖት ደስታ ነው የግል ዳታ ጥበቃን ለማረጋገጥ የሚሰራው ተቋም ተጠሪነቱ ለህዝብ ተወካዮች ምክር ቤት የሆነ ነፃና ገለልተኛ ተቋም እንዲሆን ተጠየቀ በትናንትና ሁለት የሰው ሀብት ልማት ሥራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ በኢኖቬሽን እና ቴክኖሎጂ ሚኒስቴር የቀረበውን ረቂቅ አዋጅ ለህዝቡ ይፋ ያደረገ ሲሆን በዕለቱም ረቂቁ ተቋሙ በኮሚኒኬሽን ባለስልጣን ስር እንደሚዋቀር ተመላክቷል የመብቶችና ዲሞክራሲያዊ እድገት ማዕከል ካርድ በበኩሉ የተቀመጠው አቅጣጫ እንዲታሰብበት በውይይት መድረኩ ጠይቋል ሰላማዊት ሙልጌታ ጥር 1 2016 ዓ ም በህዝብ ተወካዮች ምክር ቤት የህግና ፍትህ ጉዳይ ቋሚ ኮሚቴ በግል ዳታ ጥበቃ ረቂቅ አዋጅ ላይ ከባለድርሻ አካላት ጋር ውይይት አካሂዷል ይሁን እንጂ ረቂቅ አዋጁ በኮሚኒኬሽን ባለስልጣን ስር እንዳይዋቀር አመላክቷል የካርድ ዋና ዳይሬክተር አቶ በፍቃዱ እንዳሉት የግል ዳታ ጥበቃ ነጻና ገለልተኛ ተቋም ራሱን የቻለ ተቋም ቢኖረው ና ለጉዳዩ በቂ ትኩረት ቢሰጠው አቅም ያለው ተቋም እንደሚሆን ገልጸዋል በኢትዮጵያ ኮሚኒኬሽን ባለስልጣን ስር ቢሮ ይደራጃል ነው የሚለው እሱን እኛ እኛ አስተያየት ራሱን የቻለ ተቋም ቢኖርና ተወካዮች ምክር ቤት ተጠሪነቱ ቢሆን የተሻለ ነጻና ገለልተኛ ይሆናል ለጉዳዩ በቂት ትኩረት የሚሰጠው ትልቅ አቅም ያለው ተቋም ይኖራል የሚል ነው አስተያየታችን አቶ በፍቃዱ አክለውም የሰብአዊ መብቶችን የሚመለከት ጉዳይ ሲሆን ተጠሪነቱ ለህዝብ ተወካዮች ምክር ቤት ቢሆን ይሻላል ያሉት የግል ዳታ ጥበቃ ለአስፈጻሚ አካል መሆን የለበትም ብለዋል መኖር ያለበት ከሁሉም ወገን ነው አስፈጻሚው አካል ቢሆን ያለ ፍቅድ ቤት ፈቃድ ተርፈ እንዳይኖረው ለእንደዚህ አይነት ዳታዎች አክሰስ እንዳይኖረው መጠበቅ አለበት ከቢዝነሶቹ መጠበቅ አለበት ከሌሎች ስለዚህ እንዲህ አይነት የሰብዊ መብቶችን የሚመለከት ጉዳይ ሲሆን ተጠሪነቱ ለህዝብ ተወካዮች ወይም ለህግ አውጭ ሊሆን ይሻላል ምክንያቱም ጀግና እሱ ላይ ነው ክፍተት ያየ ነው ጉዳዩ ትኩረት የሚሻና በአንድ ተቋም ስር ብቻ ሊመራ የሚችል ጉዳይ እንዳልሆነ ገልጸው የዳታ ጥበቃ ጉዳይ ሰፊ ትኩረት ና ራሱን የቻለ እንዲሆን አስተያየታቸውን ተዋል ጉዳዩ በጣም ትኩረት እያደገ ሚሄድ ነው ውስብስብ ነው ትኩረት የተለየ ትኩረት የሚሻ በአንድ ተቋም ስር ባለ ትንሽ ቢሮ ብቻ ማኔጅ ሊደረግ የሚችል ነው ብለናና ስለዚህ ዳታ ጥበቃ ጉዳይ ያለውን ግዝበት የሚያክል ትኩረት እንዲያገኝ ተቋሙ ነው በዚሁ መሰረት ካርድ በተለይ የግል ዳታ ጥበቃን ለማረጋገጥ የሚሰራው ተቋም ተጠሪነቱ ለህዝብ ተወካዮች ምክር ቤት የሆነ ነጻና ገለልተኛ ተቋም እንደሆነ ሲሟገት መቆየቱ የሚታወስ ነው በአዲስ አበባ ቦሌ ክፍለ ከተማ በተለያዩ ወረዳዎች በተደረገ ኦፕሬሽን ከአምስት ሺ በላይ የሽሻ እቃዎችና አደንዛዥ እጾች ተይዘው ተወገዱም የክፍለ ከተማው ፖሊስ መምሪያ አዋኪ ተግባራትን ለመከላከል ለአንድ ሳምንት ባካሄደው ኦፕሬሽን 550 የሽሻ ከ75 ኪሎ በላይ ሐሺሽ በቁጥጥር ስር ውሎ መወገዱን የክፍለ ከተማው ፖሊስ መምሪያ ኃላፊ ረዳት ኮሚሽነር አድማሱ ይፋ ገልጸዋል የክፍለ ከተማው ነዋሪዎች ትውልድን ከጥፋት ለመታደግ መሰል እርምጃዎች ተጠናክሮ ሊቀጥሉ እንደሚገባ ገልጸው ሱስ አስያዥጾችና ሺሻ ወጣቶች ምርታማ ዜጋ እንዳይሆኑ የሚያደርጉ እንቅፋቶች በመሆናቸው ከጸጥታ አካላት ጋር በቅንጅት ህብረተሰቡ ይህንን አዋኪ ተግባር ሊከላከል እንደሚገባ አሳስበዋል ተብሏል የአውሮፓ ህብረት በኢትዮጵያ የተፈናቀሉ ዜጎችን ለመርዳት 40 ሚሊዮን ዩሮ እንደሚሰጥ አስታወቀ የህብረቱ የኢትዮጵያ ቢሮ እንዳስታወቀው የገንዘብ ድጋፉ በኢትዮጵያ የተለያዩ አካባቢዎች በግጭትና ተፈጥሮ አደጋዎች ምክንያት የተፈናቀሉ ዜጎችን ለመደገፍ የሚውል ነው ከዚህ በተጨማሪም ተፈናቃዮች በተጠለሉባቸው አካባቢዎች ያሉ ማህበረሰቦችን ድጋፍ እንደሚያደርግም ገልጿል የአውሮፓ ህብረት ለኢትዮጵያ ድጋፍ ከሚያደርጉ ዓለም አቀፍ አጋሮች መካከል ዋነኛው መሆኑ ይታወሳል ህብረቱ በተጠናቀቀው የፈረንጆች 203 ዓመት 825 ሚሊዮን ዩሮ ወይም 48 ቢሊዮን ብር ለኢትዮጵያ ድጋፍ ማድረጉን አስታውቋል በኢትዮጵያ መንግስትና በህብረቱ መካከል ያለው ግንኙነት በሰሜን ኢትዮጵያ ጦርነት መቀስቀሱን ተከትሎ ተቀዛቅዙ የቆየ ሲሆን በፌዴራል መንግስትና ትግራይ ኃይሎች መካከል በደቡብ አፍሪካ ፕሪቶሪያ የሰላም ስምምነት ከተፈረመ በኋላ ግንኙነታቸው እየተሻሻለ መጥቷል ኢትዮጵያ ኢንተርኔት በመዝጋት 89 ትሪሊዮን ብር ማጣቷ ተሰማ። ኢትዮጵያ አልጄሪያ ና ሴኔጋል የኢንተርኔት መዘጋት ከፍተኛ ጉዳት ካስከተለባቸው የአፍሪካ ሀገራት ቀዳሚ ናቸው በ23 በ25 ሀገራት 196 የኢንተርኔት መቋረጥ ተከስቶ በ747 ሚሊዮን ሰዎች ላይ ተጽዕኖ አሳድሯል ተብሏል ይህም የዓለም ምጣኔ ሀብት ላይ የ 01 ቢሊዮን ዶላር ጉራት ማድረሱን ነው የቢዝነስ ኢንሳይደር ዘገባ የሚያሳየው በአፍሪካ በተለይ ከሳራ በታች ባሉ ሀገራት ከ84 ሚሊዮን በላይ ሰዎችን የንግድ የስራና የዕለት ተዕለት እንቅስቃሴ ያወኩ የኢንተርኔት መቆራረጦች ተከስተዋል ከሳራ በታጭ ባሉ ሀገራት በ2023 ለ30785 ሰዓታት ኢንተርኔት ተቋርጦ የ174 ቢሊዮን ዶላር ኪሳራ መድረሱ ነው የተነገረው በአለም አቀፍ ደረጃ በ2ሶስት ከተከሰቱት የኢንተርኔት መዘጋት ድርጊቶች ከግማሽ በላዩ በመንግስታት አነሳሽነት የተፈጸሙ ናቸው ቶፕቴን ቪፒኤን ድረገጽ ነው መረጃውን ይፋ ያደረገው የውጭ ዜና የጸጥታው ምክር ቤት የሁቲ አማጽያን በቀይ ባህር የሚፈጽሙትን ጥቃት እንዲያቆሙ ተጠየቀ አማጽያኑ ጥቃት እንዲያቆሙ የሚጠይቀው የውሳኔ ሀሳብ በጃፓንእና በአሜሪካ የቀረበ ሲሆን በ11 ድምፅ ያለምንም ተቃውሞ እንዲሁም በአራት ድምፅ ታቅቦ ጸድቋል በተጨማሪም በጸጥታው ምክር ቤት የሁቲ አማጽያን ትደግፋለች የተባለችው ኢራን በምክር ቤቱ እንድትወገዝ ተጠይቋል የውሳኔ ሀሳቡ የውጥያ ማጽያም በትላንትና ሁለት በአሜሪካ መርከቦች ላይ የፈጸሙትን ከበድ ያለ ጥቃት ተከትሎ የቀረበ ሲሆን ምክር ቤቱ ጥቃቱ የዓለም የንግድና የመርከቦችን እንቅስቃሴን የሚያደናቅፍና የሚገታ ነው ሲል አውግዞታል በኢራን እንደሚደገፉ የሚነግርላቸው የሁቲ አማጽያን በአለም አቀፍ ደረጃ እውቅና ከነበረው የየመን መንግስት ጋር የእርስ በርስ ጦርነት ውስጥ የገቡ ሲሆን ሰሜናዊ የመንን ተቆጣጥረው ይገኛሉ ሲል አሶሽትድ ፕሬስ ዘግቧል የተመድ ፍርድ ቤት ደቡብ አፍሪካ እስራኤል በጋዛ ላይ በምታካሄደው ጦርነት የዘር ማጥፋት ወንጀል ፈጽማለች በማለት የመሰረተችውን ክስ ዛሬና ነገ ይመለከታል ፍርድ ቤቱ ይወሰናል ተብሎ በሚጠበቀው ውሳኔ እስራኤል በጋዛ የዘር ማጥፋት ድርጊቶችን እንዳትፈጽም ጊዜያዊ እገዳ በመጣል ወይም አለመጣል ነው ተብሏል ደቡብ አፍሪካ በእስራኤል ላይ ክሱን የመሰረተችው እስራኤል በጋዛ በተከታታይ የአውሮፕላን ድብደባ በሰባዊ እርዳታ ክልከላና የጅምላ ማፈናቀል የዘር ማጥፋት ወንጀል መፈጸሟንና የባለስልጣኖቿ ንግግርም የዘር ማጥፋት ወንጀል የመፈጸም እቅድ እንዳላቸው የሚገልጹ መሆኑን በመግለጽ ነው ዝርዝሩ እንደሚከተለው ይቀርባል ደቡብ አፍሪካ በታሳሰር እስራኤል የ1948 የዘር ማጥፋት ወንጀል ኮንቬንሽን ተላልፋ በጋዛ የዘር ማጥፋት ወንጀል መፈጸማን በመጥቀስ በአስቸኳይ በዓለም አቀፍ ፍርድ ቤት እንድትቀርብ ጥሪ ማድረጓ ይታወሳል የእስራኤል መንግስት ቃል አቀባይ የኢሎን ሌቪ ግን የደቡብ አፍሪካ ግልጽ ያልሆነ ስም ማጥፋት ፖለቲካዊ ይዘት ያለውና ለሐማስ ሽፋን ለመስጠት ያለመ ነው በሚል ተቃውመውታል አሜሪካን ብትሆን የደቡብ አፍሪካን የዘር ማጥፋት ክስ ውድቅ ያደረገች ሲሆን እስራኤል ፊልስጤ ማውያን ንጹሐንን ለመጠበቅ ይበልጥ ጥረት እንድታደርግ አሳስባለች የሀገሪቱ የውጭ ጉዳይ ሚኒስቴር ቃል አቀባይ ማት ሚለር እስራኤልን የሚቃወሙ አካላት አይሁዳውያን እንዲጨፈጨፉ የሚፈቅዱ ናቸው እስራኤል የሐማስን የሽብር ተግባራት ለማስቆም እርምጃ የመውሰድ መብት አላት ሲሉ ተደምጠዋል ለፍሪስቴማውያን ነጻ ሀገር የመሆን ትግል ስትደግፍ የቆየችው ደቡብ አፍሪካ እስራኤል በጋዛ እየወሰደች ያለውን እርምጃ በአፓርታይድ አገዛዝ ወቅት በጥቁር ደቡብ አፍሪካውያን ላይ ከደረሰው ሞዴል ጋር አመሳስላ ታቀርበዋለች የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው የፋይናንስ የብሔራዊ ደህንነት ሚኒስትሮቻቸው ያነሱትን ፍልስጤማውያን ጋዛን በፈቃዳችሁ ልቀቁና እስራኤላውያን ይስፈሩበት አይነት አስተያየት ተቃውመዋል እስራኤል በዓለም ፍርድ ቤት በምትቀርብበት ዋዜማ በኤክስ ገጻቸው ላይ ባሰፈሩት ጽሑፍም እስራኤል ጋዛን በቋሚነት መቆጣጠርም ሆነ ንጹሐንን ማፈናቀል አትፈልግም ብለዋል ይሁን እንጂ ኔታንያሁ ሀገራቸው ንጹሐንን በመጠበቅና አለም አቀፉ ያለፉን ህግ በማክበር ሐማስን መደምሰስ የሚያስችል ውጊያ ላይ መሆኗን ቢጠቅሱም አሃዞች ግን ይህን አያረጋግጡም 96 ኛ ቀኑን በያዘው ጦርነት ከ23300 በላይ ንጹዋን ሕይወታቸው ተቀጥፏል ሚሊዮኖች ከቀያቸው ተፈናቅለው በአሳሳቢ ሁኔታ ውስጥ ይገኛሉ ሲል ሬውተርስ ዘግቧል እስራኤል በጋዛ ያለውን ከጦርነት ነፃ ቀጣና ወይም በፈር ዞን ለመቆጣጠር ያቀረበችውን ጥያቄ ግብፅ ውድቅ ማድረጉ አተሰማም ሮይተርስ ሶስት የጸጥታ ምንጮችን ጠቅሶ እንደዘገበው ከሆነ ግብፅ እስራኤል በግብፅ ጋዛ ድንበር መካከል ያለውን በፈር ዞን ለመቆጣጠር ያቀረበችውን ጥያቄ ውድቅ አድርገዋለች ግብፅ ከጦርነት በኋላ ስለሚኖረው አስተዳደር ላይ ከማተኮር ይልቅ ተኩስ አቁም እንዲደረግ ቀድሚያ ሰጥቶ መስራት እንደሚገባ ገልጻለች በእስራኤል የተከበበችው ጋዛ 13 ኪሎ የሚረዝም ድንበር ከግብፅ ጋር ትጋራለች ግብፅ ከኳታር ጋር በመሆን በጋዛ ተኩስ አቁም እንዲደረግና ታጋቾች እንዲለቀቁ የመሪነት ሚና ተጫውታለች የግብፅ ምንጮች እንደገለጹት በእነዚህ ንግግሮች ወቅት እስራኤል ተጨማሪ ጥቃትን ለመከላከል በድንበር አካባቢ ያለውን ጠባብ የፊላደልፊያ ኮሪደር ለመቆጣጠር ጠይቃ ነበር ሐማስ ባለፈው ዓመት ጥቅምትወር በእስራኤል ላይ ያልተጠበቀ ጥቃት ማድረሱን ተከትሎ እስራኤል እስካሁን በወሰደችው የአጸፋ ጥቃት 23 ፍልስጤማውያን መገደላቸው ተገልጿል ውድ ተመልካቾች ከኢሳት ቴሌቪዥን የሰዓቱ ዜና ይኸው ነበር ከዜናው ጋር ደረጀ ይልማ እንዲሁም ለምልክት ቋንቋው ዳዊት ጎሳኤ አብረናችሁ ቆይተናል ከቀሪ የኢሳት ቴሌቪዥን ዝግጅቶች ጋር ሰናይ ጊዜ